ይሄን ነገር ተው ባክሽ። መላጨተሽን አቁሚ ብያለሁ። እኔ መዳበስ የምፈልገው ጸጉርሽን እንጂ መላጣሽን አይደለም። እባክሽን ይፍቅር እንደዛ እንዳታረጊ። አንተ ነው መላጣይን አየር ሲነፍስበት ደስ ይላል። ነገርኩሽ እኮ ሴትዮ፣ ቀለበት መስዩ እኮ ባዝሊን የጠገበ ቀለበት ለሽ ሰክሬ ስገባ ያሞለጨኝ የጀን ወለምታ ገጥሞታል። ጸጉርሽን አብቂው በቃ። ማንኝ ብለሽ ነው የምታስቢው? ሰይፉ ፋንታው ለሽ እንደ አንቺ መላጣ አብቂው። ማለት ጡቴን ጉንትልን ቂጤን በጥፊ በቃ ለሞትበት ማለት ዛዲ አርሻ ሲሄድስ በአገልግል ህምሳው ጋር አትቋጠርለት? እሱ ይቀልዳሉ። እንቅልፍ እኮ የለም ሌሊቱ ሙሉ ሲወዘወዙ ማደር። አዲስ ሰው ሲጣላ ሳይ አሰብ ተጨነቀ። ከዛ ያለ እድሜ ተመለጥኩ። ገንዘብ የሌለው ወንድ ባናት ተተከል። ሰርቶ ራሱን ያልቀየረ ወንድ ለመጥበስ አይደለም ሲጠብስም እንዳይሸትሽ ዞር ብለሽ እንጂ አብረን ሰርተን ምን አትለወጭም። ከዚህ ከካም ጋር ሆነሽ አትለወጭም። ራሱን ያለወጥ ምን ብሎ አንቺንም ፎከት በፎከት ነው የሚያደርግሽ። ይጋባል። ድህነት ክፉ ነው። ሀብታምነት እንጂ የማይጋባው ድህነት ቫይረስ ነው እንዳለ ቤተሰብሽን ሁላ ነው የሚወራው። እውነቴን ነው። ከድሀ ጋር ነው ማለት አለ ዳ ባየሽ ቁጥር ቀነኒሳ ነው መሆን ያለብሽ። በዚህ በኩል መሮጥ በጣም ምናምን ነገር በቃ እመቤቴን፣ እውነቴን ነው። አትቅረቡ። ለሴት ልጅ ጥቅም የለውም። አበላሽቶሽ አሁን ለምሳሌ እሺ፣ ወደድሽው ይህን ቅንቅና ደሀ ነው ጠባ ያለው ምናምን ምን ቅብር ጥሱ ምን ሆነሽ የተሸፈንሽ? አስሬ ምንም ያሳፍራለ ስብሀይ አረ ተምን ይሳፉሽ ታዲያ ታዲያ ያሳፍራል እንዴ ዛዲያ እንደዚህ የሚያደርግ ሽፍንፍን Ba-a, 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 ba